بغوغوت يمتطبقوت لبزوحان بركتن يامطا بارامتو قطر لاي لاغاروت بقطا سرجت يمصليبت ليو غيزي عرب طر 5 كمشيتو 3 ساعات جمرو بقطا سرجت يتلالفال ياندنداتو اهون بزي ساعه ين بروجرام يمتايو زروتشاتون زرو بي ا بارتنر كنيا غار بارتنر وناچو يغزابرن سراسو ጌታ ኢየሱስ ክርስቶስ ተአምራት ያረጋል ሁለት ሴት ልጆች ናቸው ያሉኝ ይዤ መጣሁ እዚ ቸርች መጣሁኝ ሐሙስ ቀን ነው መጣሁኝና ቦርሳዬ ውስጥ ያለው ለራይድ ከፍዬ 500 ብር ነው የቀረው ቦርሳዬ ውስጥ ያው ለትራንስፖርት መመለሻ ማለት ነው የዘር ሰዓት ደረሰ እዚ ጋርና ከቦርሳዬ ውስጥ 400 ብር ነው አውጣውና ዘራሁኝ 100 ብሩን ለታክሲ አስቀርጬ ሃሌሉያ እና ያንን 400 ብር ዘራሁኝና እዚ ሄድኩኝ ማለት ነው ዛሬ በራይድ አንሄድም እሺ ልጆች ታክሲ ነው መንጣብቀው ብዬ ታክሲ ጠብቀን ሰዓት ሄዳል እንጂ መድረስ አይቀርም ልክ ቤት እንደደረስኩ ግን የሚገርመው ማለት ነው በአካውንት 20 ሺህ ብር ነው የገባው 20 ሺህ ብር ነው የገባው ከዛ በኋላ በሶስተኛው ቀን ድጋሚ 30 ሺህ ብር ገባ በመጀመሪያ እጅግ በጣም የጨጓራ ህመም ተጠቂ ነበር በጣም በጣም ጨጓራ ህመም እኔ እንደዚህ ሰውን ያማል ሲባል ሁለት አላቅም ነበር ማለት ሁለንተናዬን ነበር የጨረሰኝ ለአንድ ሳምንት ስራ እገባለሁ ለአንድ ሳምንት ግን ሆስፒታል ነበርኩ ህክምናም ይሁን የትም ይሁን ብቻ እኔ መዳን ነበር መፈልጌ ነበር ነገር ግን እህቴ ቻናሉን ትከታተል ነበር እሷ በጌታ ናት እና እህቴ ናት ይዛኝ የመጣችው ዘርዘራች በእውነት ከዛች ጊዜ ጀምሮ የማማርጠው ምግብ ምንም የለኝም ዝግስ መጣን ሰው ጠልቶኝ ነው የመጣው ሰው በጣም ጠልቶኝ ወድቄ ጀመርኩ ዙ ጌታን ተቀበል እና ስከታተል ስራ የለኝም ነበር እና የእግዚአብሔር ሰው ሲጸልይ ቻናል እሰው ቤት ይሄርኩ ነበር እማየው ማለት እዚ መጣሁና ይሄንን ድንቅ ያረከ ጌታ አሁንም ታረጋለህ አልኩና 400 ብር ዝጋ ዘርዘራ ወዳው 4500 ብር ትርፍ አገኘው እና ሁሉ ነገር ሞላልኝ በቃ ቤት ውስጥ ቴሌቪዥን ገዛው ቤቴ ሞላ እኔ የሆነልኝ የዛሬ ሳምንት ስራ ፈትቼ ነበር የስራ ብር እንዲከፈትልኝ ብዬ መጣሁ ያው የአምሱን ፕሮግራም ተካፍዬ የእግዚአብሔር ሰው ዘርዝሩ ስል ዘርቼ ሄድኩ ያን ነው አርብለት መጣ እስከ ቤት ድረስ መጣ ደውሎልኝ አያውቅም እስከ ቤት ድረስ መጥቶ ለአንዳንድ ነገሮች ይሆናል ስራ ፈትያል ብሎ ደውሎልኝ አያውቅም 10 ሺህ ብር ሰጠኝ ከዛ በአካውንት እንዳስገባ እሱን እያየሁ ያለው ሌላ ስልክ ተደወለልኝ እሱ ፈልጋለሁ የት ነው ያለው አለኝ ሌላ ስልክ ማለት ነው አንድ ያ ቦታ እንስና አንድ ስልክ መጣ ስመጣ አይ ስራ ፈትልን ብሎ 2000 ብር ሰጠኝ እና ከዚህ ድኜ ሄርኩኝና እንትን አልኩኝ ዘርስ ዘራ አየው ከዛ እኔም ለምን አልዘራም እንደ እነኮ ተጠቃሚው አንደኛው አይኔ ነኝ ብዬ እጄ ዘርዘራው ማለት ነው ማለት ስራ ለመስራት ሰይጣን ነው አስሮኝ ያዘው እንጂ ስራ መስራት አልችልም ብቻ አይደለም ዝቅ ብዬ ምሰራልኝ ነኝ ችግር የለብኝም ግን ለአራት አመት ያህል ሰይጣን አስሮኝ ከመሰራበት ስራዬን በትኖ ከኑሮዬ በትኖ ትዳርም እሳት ላይ ነበር ከዛ በኋላ እንትን አልኩና ዘረን ዘራ ከዛ ዘረን ዘርቼ በማላቀው ባለቤቴ ውስጥ እግዚአብሔር ገባና ለምን እንዲህ ስራ አሰርን ማለት እሺ አልኩት ከዛ ስራዬን አሁን ጀመርኩኝ እግዚአብሔር ይመስገን ክረምት ላይ ነው ጀመርኩት ምግብ ቤት ራስን ትንሽ ምግብ ቤት ከፍቼ ከና አልፎ ሰራተኛም ቀጥሬ ያሰራው ነው ጌታ ክብር ለጌታ ለኢየሱስ ይሁን ሰላም የተወደዳችሁ ያንዊንቲንግ ቲቪ ቻናል ቤተሰቦች እንደምን አላችሁ የእግዚአብሔር ሰው ነብይ ደረሰ ነኝ እንደምናችሁ እግዚአብሔር አምላክ ስሙ የተባረከ ይሁን የፊታችን ጥር 5 ቀን አርብ ማታ በ3 ሰዓት የአሁኑ የ400 ቁጥር በረከት የምንቀበልበት በመላው ዓለም ያላችሁ በመላው ሀገራችን በኢትዮጵያ ያላችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች እንዲሁም ደግሞ ፓርትነሮች በሚኖረን ትልቅ የበረከትና አስደናቂ የታምራት ጊዜ ሁላችሁም አርብ ጥር 5 ቀን ከምሽቱ 3 ሰዓት ጀምሮ ሁላችሁም ተዘጋጅታችሁ እንድትጠብቁ ለሁላችሁም ጥሪ ማድረግ ፈልጋለሁ በዚያን ቀን ያንዳንዳችሁ እግዚአብሔር አምላክ ሁሉ ጊዜ ሲያድርግ እንደነበረው አሁንም ደግሞ በመስክርነቶች እየሰማችሁ እንዳላችሁ ሁላችንም ዘሮቻችንን ወይም በ400 ቁጥር ላይ ያለውን የአጋርነት ስጦታዎቻችንን በፖስታ ሁሉ ጊዜ እንደምናረጋው ይዘን ማታ ልክ
3 ሰዓት ላይ ጥር 5 ቀን በቀጥታ ስርጭት ለአጋሮች ወይም ለፓርትነሮች በሚደረገው ትልቅ የጸሎትና የታምራት ጊዜ እንድትሳተፉ ወይም ተዘጋጅታችሁ እንድትጠብቁ ሁላችሁንም በኢየሱስ ክርስቶስ ማሳሰብ ፈልጋለሁ። በዚህ ፕሮግራም የተለየ እግዚአብሔር እጅ እንዲነካችሁ እቤታችሁ ቁጭ ብላችሁ ተአምራት እንዲሆንላችሁ የምትፈልጉ ሰዎች ሁላችሁ እግዚአብሔር አምላክ ተአምራት ያድርግላችኋል። ጌታ ኢየሱስ ክርስቶስ አስደናቂ የሆነ የእጁን ኃይል ወይም ደግሞ የፈውሱን ጉልበት የበረከትን ዓለም የምትገናኙበት ትልቅ መለኮታዊ ፕሮግራም። በዚህ ፕሮግራም ብዙዎች 400 ቁጥር ላይ 400 ብር ዘርተው ይታመሙ ተፈውሰዋል። ምንም ባዶ ምንም ነገር የሌላቸው ሰዎች እግዚአብሔር አምላክ በገንዘብ በኢኮኖሚ ባርኳቸዋል። የተዘጋ ንግዶቻቸው ተከፍተዋል። የታመሙ ሰዎች ተፈውሰዋል። መጽናናት ሆኗል። እግዚአብሔር አምላክ ያንዳንዱን በመዝራት የሚያገኝበት ጊዜ ነው። በዚህ ጊዜ ታቃላችሁ። ይህ በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስ የበዓል ጊዜ ነው። ወይም ደግሞ ኢየሱስ ክርስቶስ የተወለደበትን ወይም ውልደቱን የምስራች ብለን የምንቀበልበት ወይም ደግሞ የምስራቹን ያሰሙበትን የውልደቱን ፕሮግራም የምናከብርበት ጊዜ ነው። በዚህ ጊዜ ውስጥ ጠቢባኖች ትዝላችሁ እንደሆነ ከርቤ እጣን ወርቅ ይዘው ለሕፃኑ ማቴዎስ 2 ላይ ይዘው ሄዱ ሰገዱለት ይላል። እና ስጦታ የሚሰጥበት ፕሮግራም እንደሆነ ታቃላችሁ። ይሄንን መሰረት አድርጋችሁም ማድረግ ትችላላችሁ። ምክንያቱም እግዚአብሔር አንድ ልጁን ሰጠን፣ እኛ ደግሞ ለእግዚአብሔር ሥራ ዘሮቻችንን ይዘን በመዝራት የምንባረክበት ጊዜ ነው። ሁላችሁም ጥር 5 ምሽት አርብ እንገናኝ። እግዚአብሔር አምላክ ተአምራት ያረጋል። እግዚአብሔር ይባርካችሁ። ከቀሩ የአኖይንቲንግ ቲቪ ቻናል ፕሮግራም ጋር መልካም ቆይታ። ተባረኩ። በጉጉት የምትጠብቁት ለብዙሃን በረከትን ያመጣ በ400 ቁጥር ላይ ለአጋሮች በቀጥታ ስርጭት የሚሰለይበት ልዩ ጊዜ አርብ ጥር 5 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ይተላለፋል። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ